እግዚአብሔር ሆይ እዚ እግዚአብሔር ሆይ የክራይ ቤት ጉዳይ የክራይ ቤት ጉዳይ ምን አንሺ የክራይ ቤት ጉዳይ ምን አንሺ የክራይ ቤት ነይ ቶሎ ውጪ ወለዚ ለጌታ ደስ ያለው ሰው ክብር ያመጣል ለጌታ ክብር ያለው ጭምጭላ ክብር ያለው ሰላሰለው እግዚአብሔር እንዴ ድንቀነው ባሉሲ ዝም ብዬ ሳስብ ሳሰላሰለው እግዚአብሔር እንዴ ድንቀነው ሃሌሉያ በተለይ በዛሬ ቀን አንቺ ስትመጪ ቤት ሆነሽ አልቅሰሽ ጸልይሽ ነው የመጣሽው እናት ይሄው ለጉሩምና እስራኤል ይታዩ ልጆ እቃ ዱካ እያወጣው እየሸጥኩና እያበላኋቸው ያለሁት እስራኤል ላይና ጉሩሜ ላይ ያለው አምላክ ተናገረኝ። ለልጆች የሚበሉት የለም ምንም ነገር። ዱካ ቡና ሸጣለሁ ብዬ እየተከራየሁበት ሰውዬ ተትላንድ ወዲያ ሰጠውኝ። መልሼ ሽጬ ለልጆች የው ጌታ ምስክሬ ነው። አሁን እዚህ ቦታ ቆማ የምትናገረው ነገር ለእኔ ኮንፍርሜሽን ነው። ለመጀመሪያ ጊዜ ባይኔ ማየቴ ነው። ማይቤሷ ካወቀች አላቀ ጌታ ጭንቆን አሳየኝ፣ ክሳራው አሳየኝ። ክራይ ጭምር ስንራብ የለም። ያንተ ፕሮግራም ላይ አሁን ቴሌቪዥኑን ለቤት ክራይ ብዬ ሽጫለሁ። አሁን ቴሌቪዥኑን ስንራብ ውሃ አራት ልጆች አለኝ። ያችኛውን ሰው ቤት ሰድጃታለሁ። ሂጂ በቃ እዚህ ከምትሞችብኝ ሂጂ ብዬ ሲኮንዶሚኒየሙ ሰው ቤት በነጻ እያሰራዋል። ቴሌቪዥኑ ላይ ውሃ ቡርጭቆ አድርጌ ያን አጠጥቻቸው አድራለሁ። እኔ የእስራኤል አምላክ እያልኩ ኢየሱስ ጌታ ነው። እኔ ገረመኝ እንግዲህ አንቺ ከዚህ በኋላ ሀብታም የምትሆኝ ይመስልሻል? መሞት ነው የሚመስለኝ። እኔ ሀብታም ስትሆኝ እኮ ነው የማየው። ለጌታ ደስ ያለው ክብር እስ ሃሌሉያ። በጣም የገረመኝ እንግዲህ ቆይ በጌታ ፍቶኝ ነው የምናገረው። እንዲህ የምንድን ነው የምሰማው? ልጄ አዲስ ዓለም ማን ነው ስምሽ? ለጌታ እልልታ ጭብጨባ። ስለሆነ ማይገለ ነገር ስለተሳካ ዝም ብሎ ደስ ይለኛል። ሰላም አሜን። የሷን ለክሶ ያሳዝናል። የጌታ ጉብኝት ደስ ይለኛል። እዚህ ያለው ጉባኤ ሁሉ ከማለት እግዚአብሔር የሚያስበው ይበልጣል። አይበልጥም። እዚህ ያለው ሁሉ ቤት ክራይ በክራይ ቤት መኖሩ አይደለም የገረመኝ። ለክሶ ጌታ አየ። አይዞ ልጄ አሜን። ሰላም አሜን። አንደሳለም አቤት። ጌታ ይባረክ። አሜን። ጌታ ይባረክ። አሜን። ቤት ይኖርሻል። አሜን። ሀብታም ትሆኛለሽ። አሜን። ኑሮሽ ይስተካከላል። አሜን። ልጆችሽ ሁሉ ጌታን ያገለግላሉ። አሜን። እዚህ ቤት መጥቶ ይቀበላሉ። አሜን። ዛሬ እንጂ ነገ ትሆኛለሽ። አሜን። ካላሰብሽ ቦታ የሆነ ጉዳይ ወደ እጅሽ ይገባል። አሜን። ደስተኛ ሰው ትሆኛለሽ። አሜን። አሜን አሜን። ከዚህ ጉባኤ መካከል 10 ሰው ይባረካሉ። ሲንግል 1000 ብር አይዞሽ ይያለ ለሷ መስጠት ፈልሶ ካለ እጅ ያሰረኛል። ኑ እዚህ ጋር ይባረካችሁ። በዚህ ላይ መዝራት ትልቅ ጉዳይ ይሆናል። 10 ሰው 1 በራሱ ፍላጎት
ከስልኮቻችሁ ትራንስፈር ማግኔት ትችላላችሁ ለቸርች ከመሰጡ ገንዘብ ይሄ ማይ ቢ ይበልጣል ብዬ አስባለሁ አስር ሞላክ አንድ ስንት ሆነ ሰባት ሶስት ሰው ይቀራል ይታል ብሩን አዘጋጀው ሶስት ሰው ይቀራል ማን ልባረክ ተባርከሻል ደሞ ጌታ እናንተን በሀብት ይባርካችኋል ትርጉም አለው ከዛሬ ጀምሮ ለደሃ ትሆናላችሁ ባህሩ አንተ ሰብስብስ እስቱ ለሱ ማነው ሁለት መቶ ይሁን አንድ መቶ ይሁን ሰጥቼ እኔ ባረካለሁ ውስጤ ተነከምሶ ካለ መቶ ይሰጣል ደስ ያላችሁ በጣም ሀብታም ሆኚ ይሳካልሽ ደስ ያላችሁ ተዛጋ ይበሉኝ ባዶ ይቀር ይበሉኝ የተሞኝ ይሆና የኔ ሰክለስ ይሆና ደስታይለስ ይበሉኝ ባዶ ይቀር ይበሉኝ የተሞኝ ሳይነጋል ልቱ ሳልቀድመኝ ጀምር መጥቻለሁ ቤቴ ለሊት ላልከኝ ጎዳይ አንተን ባይ አይኔ ሲያከናይ ቸይልቀዋል ካለኝ ብቻ ሳይሆን ራሴን ጨምሬ ሰው ይሁና የኔ ሰከስ ይሁና ደስታዬ ለሱ ይበሉ ባዶ የቀረ ይበሉ የተሞኝ ዛሬማ ቀና ብያለሁ ዛሬማ ሃሌሉያ ስጣለሷ እኔ መልሽ እጅማሬ እንዲሆን ነው አንቺ ማንን ፍት ማታይ ጌታ አንቺ ባርክሻል እጅ ሀብታም ሆኚ ይሳካልሽ ሁሉ ያማረ ይሆን አሜን ልጅሽ ናት ጌታ ጀዛ ሶቤት ጌታን ትቀበላለች በቃ ትንትላለች አሜን ታስቸክረኛለች ያው ታስቸግሽ ነው አሜን ተመለሳለች ጌታን ያከብራል ደስ ያለው ሰው ስለ ለጌታ ክብር ጭብጨባ ሃሌሉያ እንዴት ነህ የት ነው ቤቴ አርሲ ቀርሳ ነው አርሲ ቀርሳ አሁን እንዲህ ማድረግ አለብህ የዛሬ አምልኮ ይቅርብህ በፍጥነት ካልልክ ባለቤቴ ላይ የሞት አዋጅ ያየው ነኝ ያማታል ወሮር ላይ ለሷ ነው የመጣው ተያማታል ለሷ ነው የመጣው ለሷ ለማጸለይ ቶሎ ተናና እንጂ ለጌታ ክብር ጭምጨባ አለታለሽ ዱ ዱ ገለተ ጎፍታ ቱ ቱ ቱ አማንጉባ አንገራ ዲነኮ ናምቦበሳ ገራምሳሪ አማንጉባ አንገራ ዲነኮ ወይ ጠጋ ብሎ አሁን እንደሚያወራ ቀድም ጠጋ ብሎ ባለቤት ታማለች ለዛ ጉዳይ መጣ ብሎ አውርቶም እየጸለኩ እንዳይመስላችሁ እሱ እንዲህ ቆሟል ገና ዛሬ መጥቶ ነው ዝግቢ እንኳን ደስ አለ አሜን ደስ ያለው ሰው ለጌታ ክብር ጭብጨባ አለታ ሃሌሉያ ስለ ትንቢት ያለው ቫልዩ ይሄ አባት ነው የመጣው ከክፍለ ሀገር ነው አላወቁም አንተን ያማል አላልኩም እግዚአብሔር ካረዳ በስተቀር ዝም ብሎ ቁጭ ያለው ወንድ
ባለቤቴ ታማ አትልመጭ ጸገልክ ነኝ አንዳንዱ እኮ ባለቤቱ ሞቷል ምን እንዴት እንዚህ ይባላል እሱ አሁን እኮ ጭብራ ጌታ ሳይ ባለቤቱ ትሞታ ትሞታ ለጸልዩ ነው ያለኝ አምልኮ ይቅርብ ቶሎ ቁም ያልኩኮ ጌታ ያሳየኝ ነገር አለ አሁን እሱ ቀስ አድርጎ ጉሮሮ አለ እንጂ እኔ ጌታ እንዳያሳየኝ ከሆነ ባለቤቱ ትሞታለች ለዛ ጉዳይ መጥቷል ብሎ ጌታ ከተናገረ እየሰሙ ነው አይሰማው ነው እንኳን ደስ አለ አሜን ከዛ ከዛ መጡ አርሲ ቀርሳ ነው አርሲ ቀርሳ ከኦሮሚያ ክልል ነው እንዴት መልካም ሰው እንደሆንክ እንዴት ጌታ እንደምወድክ ጸግሽ እንደ ወጣት ኦሮቶ መጥቶ ልብስ የሚያዝማቸው አባት ናቸው እግዚአብሔር በረታ እንደሮ አሜን ኤሷን ወርጫ መጥቶ ልብስ ይይዛል ቃል አውጣ ይላል አይልም ይሄ እንደ ጌታ መልካም ነው ايه اي شو كلهم عيفته انه يفلق يمتى انت انت نايل بقى تشاو اهو هيدنا ما تنو طينيا بالبيتين ايهنيا وتس متا طرو ايدل متسمع متفو زنا متسمع ايهنيا درشال وتيتو غنا تدكو متفو نو يمتا يالو اهو زاري هيدنا زاري بليلا حاكم بيت ليلا وتس اسرى يمجمر اوريدي هون ولا هيد والله كقال بفيت كقال بولا يليال ልጸልላችሁ አዎ ህይወታችሁ ከቃል በኋላና ከቃል በፊት ይለያል አሜን ልጸልላችሁ አዎ ከዚህ ግቢ ወጥተህ ስትሄዱ የእናንተ መልስ ያዘ መልአክ በር ላይ ቆሟል አሜን ሰረገላን ያዘ ቆሟል አሜን ገንዘብ ያዘ ቆሟል አሜን መልስ ያዘ መልአክ ቆሟል አሜን ባዶ ከዚህ ግቢ አትወጣም አሜን እስቲ አንዴ ባዶ አልወጣም በስ አንዴ ባዶ አልወጣም እስቲ አንዴ ባዶ አልወጣም በስ አንዴ ባዶ አልወጣም